السلام عليكم ورحمة الله وبركاته. مدر ستبلاشنا يوم القيامة مدرشة وسيقرب دنيا ستبلاش لزينة نقروتشن نملك هالن. سبحان الله يهي متملكة توت ما نن يوم بيت ترابيت هيدا اللم إيا فرسي هاللو إيو تسكين إيا فرسني هاللو وين دمو إيه بيت فرسو ليلا يتشال بيت لقنا ببت فلقوا هيدا اللم إيا فرسي هاللو بيت بيت الله يا الله مسجد نو يا الله مسجد بسفي ويا تفرس يجنيال بجبس هاجر وست مارت نو إسلاموي هاجراتوش كمي باروت هاجروش وست جبس عنده متتكس بتسيهون بجبس هاجر يالو مسجدوش يفرس يجنيالو مكنياتو بالتها وق أملكو مارت نو مسجدوش يفرسالو مسجدوش ميفرس بس مكنيات من عندهن قانا يتوقم سبحان الله بس زهنة ملكو بتكاني مسجد ما فرس እንዴት ነው የምታዩት እናንተ? አላህ Subhanahu Wa Ta'ala እዚህ ምድር ላይ እኮ ሲያኖረን እቺን ምድር እንኳን ሳይቀር መስጂድ አድርጎልናል። መስጂድን የነካ ሰው ደግሞ ምን ያክል ወንጀል እንደሚያጋጥመው አላህ Subhanahu Wa Ta'ala ይዝታል። ከዛ አልፎ ተርፎ መስጂድን ያበጃጀ ሊያበጃጅ የሚችል ሰው ራሱ ያ ሰው ማን እንደሆነ አላህ ይገልጻል። انما يعمر مساجد الله يا الله المسجد كو يمي عبجاجنا يمي غنبا سو من آمن بالله واليوم الآخر فالله الناب من شرشاك أن يأمننا وأقام الصلاة صلاة يمي سجد وآت الزكاة زكاة يمي سد ولم يخش إلا الله كالله وجي ما ننم يمي فراي هنا سونو إلى الله سبحانه وتعالى تاريا مسجد يمي فرس بزيه ملكو مسجد يمي فرس سو كتاتوس بزيه تكاراني اندمي هون عاو قمدي ለምንድን ነው መስጂድ የሚፈርሰው? መስጂዶች እየፈራረሱ ያሉት በምን ምክንያት ነው? በተለያዩ ቦታዎች መስጂዶች እየፈረሱ ነው። እነዚህ መስጂድ አፍራሽ የሆኑ ሰዎች ደግሞ የሚያፈርሱት መስጂድን ጥቅሙን ወይም የመስጂድን ክብር ባለማወቃቸው ምክንያት አይደለም። ምናልባትም በሀገራችን ባለፉት ጊዜያቶች መስጂዶች ሲቃጠሉ አይተናል በአይናችን በተለያዩ ድህረ ገጾች ተመልክተናል። ተቀጠሉን በኋላ መስጂዱን ሲጨፍሩ በደስታ ሲጨፍሩን ተመልክተናል። እነዚህ ሰዎች ግን ስለ መስጂድ ክብር የት ያውቁና? ታዲያ እነዚህ አረብ ሀገራት ያሉ በትንሹም ቢሆን ስለ አላህ ማንነት ስለ አላህ መስጂድ ምንነት የተረዱ የሆኑ ሰዎች መስጂድን በዚህ መልኩ ሲያፈርሱ ማህበረሰቡ ዙሪያውን ከቦ እየተመለከተ ያንን መስጂድ እዛ መስጂድ ውስጥ እኮ ረሱል ሰለላሁ ዐለይሂ ወሰለም እንኳን ምራቃቸውን እንዳይተፉ ሰሃቦች የከለከሉበት ሁኔታ ያለ ነው። ቆሻሻ እንኳን ቢያገኝ አንድ ሰው ያችን ቆሻሻ ያችን አስቸጋሪ ነገር እንዲያነሳ ማንሳቱ ደግሞ ለሱ ሰደቃ እንደሆነለት የተናገሩለት መስጂድ ነው። ይህ መስጂድ መስጂድ ማለት እኮ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ሲሄዱ ለመጀመሪያ ጊዜ ንብረት አድርገው ወይም ደግሞ ቤት አድርገው ያስገነቡት ማለት ነው። ያ መስጂድ ማለት ነው። እና መስጂድ እንዴት ነው የሚፈርሰው? ለምንስ ነው የሚፈርሰው? ምናልባት የውም القيامه መቃረቢያ ሊሆን ይችል ይሆን እንዴ? አላህ Subhanahu Wa Ta'ala እየተቆጣብን ይሆን ይሆን እንዴ? እኔ በጣም ነው መፈራው። ይሄ መስጂድ ዝም ብሎ እንደቀላል ነገር ሚናራው ሲፈርስ መስጂዱ ሲፈራርስ አላህ Subhanahu Wa Ta'ala ቀጥሎ የሚያመጣው ነገር በጣም ያሳስባል። ወንድም እህቶች ትልቅ ዱዓ ሊደረግበት የሚገባ ጉዳይ ላይ ነው ያለነው። ይሄ መስጂድ እንደቀላል ዝም ብሎ መፍረስ የለበትም። ያውም ያውቃሉ የሚባሉ አረብ ሀገራቶች ውስጥ ቦታ ጠፍቶ ነው እንዴ? መሬት አጥተው ነው እንዴ መስጂድን የሚያፈርሱት? የግለሰብ ቤት እንኳን ይፈርሳል እንዴ እንደዚህ እንደቀላል? መስጂድ እኮ የአላህ Subhanahu Wa Ta'ala ቤት ነው። ሊታወቅ ይገባል። ለመስጂድ የሚሰጥ ክብር ምን ያክል እንደሆነ ሊታወቅ ይገባል። ለመስጂዶቻችን ምን ያክል ክብር እንሰጣለን? ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እኮ ከመካ ወደ መዲና ሲሄዱ በመጀመሪያ ጊዜ መስጂድን የገነቡት ለመጀመሪያ ስራ ያደረጉት መስጂድ መገንባትን የመስጂድ ክብር ትልቅ መሆኑን ለማሳየት ስለፈለጉ ነው። ቤታቸውን አላበጃጁም። የሚኖሩበትን አካባቢ አላጸዱም። ግን የሚሰግዱበትን መስገጃ መስጂድ ቦታ አጽድተው አበጃጅተው ከዛ በኋላ ነው ቤት ፍለጋ እንኳን የሄዱት። ስለዚህ ለመስጂድ ልዩ የሆነ ቦታ ሊሰጥ ይገባል።
ምክንያቱም መስጂድ የሙእሚኖች መሰባሰቢያ ነው፣ የሙስሊሞች ዕውቀት መሸመቻ ነው። በበፊቱ ጊዜ አሁን አይደለም፣ በበፊቱ ጊዜ ሙስሊሞች የሚቀናጁበት የሚደራጁበት ዕውቀታቸውን የሚያካብቱበት አንዱ ከአንዱ ጋር የሚተዋወቅበትና ዕውቀቶችን የሚሸመትበት የሆነ ቦታ ያ መስጂድ ነው። ሌላው ቀርቶ ፍርድ እንኳን የሚሰጥበት ያ መስጂድ ነው። ፍርድ ቤት እንደዚህ አይፈራረስም፣ ክብር ይሰጠዋል። ለመስጂድ ግን ይህን ያክል የዘቀጠ የሆነ ክብር የተሰጠው ለምን እንደሆነ እኔ አልገባኝም። ለማንኛውም ይህ መስጂድ ሲፈርስ እያየን ዝም አንልም፣ ዱዓ እንኳን ቢያንስ እናደርጋለን። አላህ ስብሓነሁ ወተዓላ የእሱ ቤት ፈርሶ የእሱ ቤት ላይ እንደዚህ አይነት ጭካኔ ታይቶ ዝም ማለት አለማለቱን ስለማናውቅ ማለት ነው። አላህ ይማራቸው፣ አላህ ይማረን፣ አላህ ይመልሳቸው ብለን ዱዓ እናደርጋለን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። የሰያቲው ቤተሰብ ለመሆን ሰብስክራይብ የምትለዋን በተን ይጫኑ። በመቀጠል በማንኛውም ጊዜ የምንለቃቸው ቪዲዮዎች እንዲደርሷችሁ የደውል ምልክቱን ይጫኑ። እናመሰግናለን።